በሀገራችን ሰው ሞቴ ይባላል። በምን ስንል በዘር በሃይማኖት በማንነት እንባላለን። ሰው ሞቶ ባልተፈጠረበት ሃይማኖት ዘር ማንነት መገደል የለበትም። ስለዚህ ትልልቅ ሰዎች ሰውን በዘር በሃይማኖት በማንነት አትግደሉ፣ እባካችሁን እባካችሁን። ገናሽ ነኝ፣ ተደውሎልኝ። እሺ ሶ ይሄ ነው ሬሳው? ለቀልድ ነው፣ ለቀልድ ነው። ምን ሆነ ነው ሰው? ወባ ይዞት። ሶ ገላውን አጥቤ ልገንዘው ወይ በባዶ ልገንዘው? አረ ዝም ብለህ ገንዘው። አይ ፓኬጅ ውስጥ ነው፣ ያው ልንገርም ይሄ ነው፣ ችግር የለውም። አይ ሰው ምንህ ነው? ዘመዴ ነው። እና መላ አልደረሰሽም? አረ ለቀልድ ነው እባክህ። እንዴ ምን ነው? ምንድን ነው? ገላውን አይታጠብም እንዴ? አረግማት በቃ ሻታልከስ ለፊቱ አምሻችን ምንድን ነው እንደዚህ እልም? እኔ እባክሽ አንዳንድ እንደዚህ እልም ምን በል ብዬ እኮ ነው። አይ አንቺ እንዲማተትሽ። አረ አልጠፋም። ምን እሽ ነው አንተ ደግሞ? ሙሉ ቀን ቡክ ይቃበቃ አልችልም የሚለው ነገር የለም። አበራሽ ተሆኖ ደግሞ ይፈታታል ይፈታታል። እማማ ብርቄ እኮ ነው። ና ፍሪጅ ስራ ምናምን ተብሎ ሄደ እኮ ነው። ፍሪጁን ጎረጎረው ጨርሻለሁ ምናምን ብሎ ጠራቸው። ማዘርዮ ገንዘብ ሊቀበል ማዘርዮም እንደው ልጄ በደንብ ሰርተዋል ስንቱ መሰለ ሰራው እያለ ብሬን የበላይ ምናምን ብለው ጠየቁት። እሱስ ምን ቢል ጥሩ ነው? አረ ማዘር በጣም ከማቀዝቀዙ የተነሳ እቃ ላይ አውጡ ሲከፍቱ ብርድ እንዳይመቱት ጋቢ ለብሰው ይክፈቱ ምናምን ብሎ ሄደ። በንጋተው ማዘርዮ በጃፖኒ ነው የከፈቱት ሞቋቸው ፍሪጁ። ምን አድርጎት እንደሄደ አይታወቅም። አይ ቡቂቃ አልተመቹኝም፣ እኔ አልተመቹኝ። ድሮም እኔ ቆርቆሮ አፍዝዞብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም በጣሪያው በኩል ገባ፣ ጠብ ጠብ አለ አፌ ላይ። ክትባቱን የመሰለ እንግዲህ የኮሮና ክትባት መጣ እንዴ? ብልል ብዬ ነው ተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍሶ ነው እዚህ ቀበሌ መጣው። ሰው የሚረዳ ይመስሉኝ እንዴ? ይሄ እንደው ነው እውነቴን ነው ልጅ። እኔ በጣም እንደዚህ አይነት ጥያቄ ጠይቃል እንዴ? እኔ አልተመቹኝም እንዴ? ቆርቆሮ ለማደስ የልደት ሰርተፍኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ ተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ። አንተ እኛን ቀበሌ እኮ ያቀና ነው እኛ። ተው በቀኝ እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ። እኔ የምልሽ ማሬ፣ ጥብስ ነገር አትሰሪ? ምርቦኝ ነበር። የምን ጥብስ? የሽሮ ነው ወይ ደግሞ የተለመደውን ፍርፍር? ዛሬ ጉድ አይደል እንዴ? ፍርፍር ጧት በላህ እንዴ? ፍትፍት ምንድነው? በየደቂቃው ምንድነው? ሆድ እንደ ሰው ውስጥ እናሳልፍ። ምን የሰው ቤት ምን አሳየህ? ጥናዣ ቡና ወይ ሻይ አታፌም። ለምን ግን ቤት እስኪ ናት ሂጂ። እንደምን አላችሁ? ደህና ዋልክ? እንደምን ዋልክ እንዴ? መካሻዬ እንደምን ዋልክ? እንደነ ግባ ግባ። ያው እንግዲህ ባለ ትዳሮች ጎራ ብዬ ልጠይቃችሁ ብዬ ነው። ምን ላምጣ? የሚበላ ነገር ምን ላምጣ? አለን። ዊ ደስ ባለኝ። እኔ እኮ ጥብስ በላት። አረ በልቻለሁ እንዴ በልቻለሁ። ምን አረ የሆነ ነገር ማብላ ምን ነው ወይ እምቢ ካልክ እንግዲህ አይ በፍጹም በልቻለሁ። ትኩስ ነገር ወይ ደግሞ ለስላሳ ነገር ምን ላምጣ? ቡና ጠጣ። አንተ ወይ ጭራሽ ከቡና ነው የመጣሁት። ቡናው ይፈላ ይችላል። ቡና ጠጣ። አንተ ቡና ጠጥቻለሁ። ዝም ብለህ ነው ግን አንተ ታዲያ ምን ታሹካሹካለህ? አንተ ደግሞ ጥብስና ቡና አለ። ጥብስና ቡና? ወይ እሺ፣ እንዴት ነው ሚስማራው? አሪፍ ነው። አሪፍ እየሄደ ነው። እየተመቻችሁ ነው? ነባም ከኛ ጋር አለ። ዛሬ ነባም ከኛ ጋር አለ። ነባም በጣም አሪፍ እየሰራ ነው። እዚያ ምታር በግንባር ቀደምት እየሰራ ነው። ግንባር ገብቶልን መላጣ ጋር አሁን ላ እንዳንተ መላጣ አይደለም። ይባላ የነባ ሚስት ባይዘው ወይ ይህን ፎጣ ነበር ባለፈው አመት የሚያደርገችው። በቀጣይ ደግሞ የዚህ አንተ እኔ ምስናገራለን
አሁን በደረሰን መረጃ መሰረት ነባ 4 ኪሎ ዮንዚማን ሚስማራ ዋርድ ላይ በጥፊ መጥቷል። እኔ ምን ሆነ እንደናገር ሚስቴና ገናታለኝ። ኢለመንተሪ ሆነ ጥፊ ሽል ማለት ከብዶት። አሁን ሪፖርተራችን በቦታው ትገኛለች። ወደሷን ይላል። ነባ ነባ አባክህ አንተ ለምን ትይገምን? ምንድነው መድረክ ላይ ተፈጠረው? ዮንዚማን ለምን እንደዘረከው? ዮንዚማን እኮ ምን አይነት ጥሩ ቃልሽ ቀልዶ ነበር። ከዛ ግን ባለቤትህን እንግዲህ እንጓረጉት እንጂ አሁን ቶሎ ልሽሽ ባክሽ ሊነሳ ይችላል አርገኝ። አንቺስ ምን ትያለሽ በዚህ ጉዳይ? ጎሜሪ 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 በስመ አብ እንዴት እንደመጣው በቃ በጥፍ ያለው ሰበታውኝ እየዘምሩት ሰበር ወረኛ። በዚህ ጥፊ ምክንያት ዮንዚማ ኮሞስ ገብቶ ዮንዚማ ያለበት ሆስፒታል ለምን ገኘው? ኮሞስ ጥን ያለው ቀይ ቁንጮ አካባቢ አይ ማንንም በጥፊ ሊመታ እንደሚችል 8111 ላይ ጫን በማስቀደም አሳባችሁ አጋ በገዛ ዳሌ እሷ ምን አገባት? እንደፈለኩ ባረግ በገዛ ዳሌ ያንቺ ብቻ አረገው ማን ነው? ደሞ ዳሌንም የሄደው ሊሉ ነው ግጥም አርጀላለሁ። ይኸውልሽ 80ችንስ ካልተቀደደ ድረስ የጋራ ንብረቴ ነው። አዎ ብንለያይ እንኳን ግማሹን ታመጫለሽ አለቀ። ደላ ብለው ደሞ ጭራሽ በዳሌ የመጡ በዳሌ አትበይ በዳሌ አትበይ በዳሌያችን በይ። ብዙ ነገር ኢንቨስት ያደረኩበት ሙያ ለነ ዋይን ያፈሰስኩበት ዳሌ ነው። አሁን እርሶ እንደ ለኔ ዳሌ ምን አደረጉ እንጂ? አይውልሽ ይሄንን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋውት እኔ ነኝ። ሲቀጥል ደሞ ሰባብሬን ወጭ አድርጌ በታይት የገዛሁት ላጂ ሳይሆን ለሱ ነው። ከድር ናስቲ ልላክ ዛሬ አይ ካንት ቀጠሯልኝ። የምን ቀጠሩ? ከፋጡማ ጋር ዴት ሬድ ካርፔት። አቤት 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 አቤት። እና ታዲያ ምንድነው ከቅድም ጀምሮ ትሽ የሚል ድምጽ የሚሰማኝ? አርኖ ማን ምን እንደሆነ አላውቅም። ምን አጠፋ ከድር? አርኖ ማን ዶድራንት ነው? እሺ እንዴ ያን ሁሉ ሰዓት የምትቀባው? ጥሩ ጥሩ ልጅ ተትብዬ ከሆነ ያ 55 ነጠብጣቦች ሴትን ለማማለል በከባዱ የሚለውን መጽሐፍ አምጥ። እሻውን ይበቃል አቁም። አርኖ ማን ከድር አቁም ይበቃል። ከድር በሰበስክኮ ይበቃኛል። ይናል ናስታሽ ትተኝ ምን ምን እላለሁ እኔ እንጂ ልጅ ምን። በነገራችን ላይ ደሃነን ብላችሁ የምታስቡ ሰዎች እኔ እናንተ መናገር ፈልጌ አይደለም፣ ግን ልብ ስንት ያወጣል? 9.5 ሚሊዮን። ኩላሊትስ? 7.5 ሚሊዮን። ታዲያ ይሁን ላይ ያለ ምን ትጠብቃለህ? ማለቴ ይሄን ሁሉ ለሰጠ ፈጣሪ አመስግነው ልልን። ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ መትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል? አትገንባ ከፈለግ አትገንቡ አትገንቡ። እንዴ አይደለም ቆርቆሮ ማደስ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ? ይሄ ነው ሰው ደብድቤ ሂጅ። ወንድሞችን ታሰረው ሲፈቱ ነበር። ስድስት ሰው አንዴ ደብድቤ ስድስቶችን እንዴት ባሙያ ያለኛ እኔ ብቸኝነት የምር ነው በቃ የመረረኝ። እውነት አረ በስመ አብ ብቸኛ ሆንኩኝ። እውነት ዝም በይ በእናትሽ፣ አንቺ ማመን ትቻለሁ። አረ ዝም በይ የምሬን ነው የምልሽ። አሁን ግን በስትክክል በቃ አናግራለሁ፣ ሰው ስልክ አነሳለሁ። በቃ እኔ ብቸኝነት መሮኛል። እውነት እውነት እርግጠኛ ነሽ? አንቺ እኮ አትታመኝም። እኔ እኮ አንቺን አቅሻለሁ። የነገርኩሽ ሲንግል በቃ በቃ ሲንግልነት በቅቶኛል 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 በቅቶኛል። ማየት ማመን ነው፣ ማየት ማመን ነው። እስቲ እየቀረልኩት መስሎሽ ነው? ፈጣሪ አሁን እራሱ አሁን ሰው ቢልክልኝ እኔ ይቀበላለሁ። አሁን አሁን ነው የምልህ። ይቅርታ አረበሽኳችሁ እንዴ? አንዴ ላናግርሽ ፈልጌ ነበር ማለት።
ሰክሰክስ አንዴ እኮ ልትዋወቅሽ ፈልጌ ነው። ሰክስ ያማል እንዴ? ኧረ እባክሽ ሰው ጤነኝነት የለም። ሄደ እና እያልኩሽ የነበረው ማለት ነው። በቃ እኔ ማንኛውም ሰው ይመጣው በቃ እተዋወቃለሁ። የምሬን እኮ ነው ብልሽ። የስ ፕሊዝ። ሽንት ቤት ልሂድ? Say it in English and you will go. But I go to toilet, teacher. Don't waste my precious time, please. Hurry up. Yes, yes, teacher. I am going to toilet. No, what kind of English is that? Sorry, teacher. We don't say, I go to toilet. I can't go to toilet? That is not what we say, okay? I am go to toilet, don't teacher. Repeat after me, okay? Please. Yes, teacher. May? May? I. I go to toilet, please. Toilet, please. Then say it now. May I go to toilet, please? You can go now. Go. Go, please. አንተ ዳቦ ክምስ ከሆነ አልጨረስክም እንዴ? አይ ትንሽ ስጠኝ። የራስህ ክምበጥክ ነው ግን እንዴ? ደሞ እየበላክ አይደለም አይደል እንዴ? ምን አለበት ብትሰጠኝ ለበኋላ ይቀመጥልኝ። አንተ የሆነ ደስ የሚል ጨዋታ እንጫወትማ። እሺ እንጫወት። እኔ ማለት ነው አንተ ውሻ ነኝ፣ ሂድና ሰው ንከስልኝ ምናምን ስትለኝ እነክስልሃለሁ። ከዛም በኋላ ሲርበኝ ደግሞ ውው ስልክ ዳቦ ትሰጠኛለህ። እንጫወት በቃ። ቦቢ ቦቢ፣ ጎበዝ ቦቢ። ውው ራበክ እንዴ? ውው እንካ ያው ቦቢ ቦቢ፣ ይኸው ሌቦች መጡ፣ ሂድና ንከሳቸው። ቦቢ ቦቢ፣ ዳቦ እኮ አለቀ። አለቀ? አዎ አለቀ። ቅድም እኮ ተልኬ ነበር እኮ። እዛ ሄዳለሁ በቃ። መች ተጫወትን ታዲያ? ሰላም ነው አባዬ። የዩኒቨርሲቲ ምደባ ከወጣ እና የት ዩኒቨርሲቲ ደረሰ? እስቲ የት ዩኒቨርሲቲ እንደደረሰ ይንገምት። ወለጋ? አይ እዛ አይደለም፣ አይደለም። ወላይታ አይደል? ወላይታ ያረጉሻ። ወላይታ አይደለም አባዬ። አምቦ ይላል። አምቦ? አይ አይደለም፣ አይደለም። ወቸሞ፣ ወቸሞ ዩኒቨርሲቲ ነው አይደለ? ያጎት ልጅ አለ እዛ ትማራለ። እሰድሃለሁ፣ ትማራለ። እንትን ነው ቡሌ ወራ ዩኒቨርሲቲ ነው። ቡሌ ወራ? ቡሌ ወራ እዚህ ቅርብ አይደል እንዴ? ያው ቡሌ አለ። እንደውም እዛ ቡሌ ወራ ጥሩ ነው። ምንም ለምን ሊማ ሊማ አይሆንም። እንጦሮጦስ ዩኒቨርሲቲ አይሆንም። እልካለሁ። 18 አልፎን ምክንያት ነበር ስፈልግ የነበረው። እኔ በቃኝ፣ በቃኝ። የምር ነው? ግደለኝ፣ ሰይፈኝ አባዬ፣ ሰይፈኝ፣ አስወግደኝ። አልሄድም። ልጄ ሽብሬ፣ ሽብሬ አዘጋጅለት ልብሱን፣ ሻንጣውን አዘጋጅለት፣ ውጣ ከቤት። ምንም አሰራ ማለት ምንም አግኝተ ነው እንዴ? ቡሌ ወራ ዩኒቨርሲቲ፣ ቡሌ ወራ ማለት እኮ ሃርቫርድ ማለት ነው። ሃርቫርድ ምንም ልል አልችልም። እሰይፍሃለሁ፣ ካለቤዛ ትወጣለህ። ሰይፍኝ፣ ውጣ። እንደውም አስወጥት የልጅ ውሻ ቅማላ። ዴስፓሲቶ ጋዴም ሽት ቡልሽት። አግኝተ ነው ቡሌ ወራ ሂድ። ቅርብ እኮ ነው እዚህ። ምን አላት? 450 ኪሎ ሜትር ምን አላት? እዚህ ናት። ውጣ። ኦኬ። ተማሪ ቢኒያም። አቤት ቲቸር። ተማሪ አቤል። አቤት ቲቸር። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ወደ አላበዛም፣ ወደ ገድለው ገባለሁ። ፈተናችሁን አየሁት። 30ውም ጥያቄ 30ውም ጥያቄ አንድ አይነት ነው። ኮፒ ፔስት ማለት ነው። ኮፒ ፔስት። አሁን ወደ ገድለው ገባለሁ። አሁን ማን ነው ለማን ያስቆረጀው ነው? አቤል አንተነ ወይስ ቢኒያም አንተነ? ማን ነው ለማን ያስቆረጀው ነው? ገብቷችኋል? እየተቀየርኩ ነው። አምሆት እሺ፣ አምሆት እየተቀየርኩ ነው። አታበሳጨኝ፣ አታበሳጨኝ። ቆርቆሮ ድንጋይ ሁላ ደደብ፣ አሁን አታበሳጨኝ። ማን ነው ለማን ያስኮረጀው ነው? እኔም እኮ እኔም ተማሪ ነበርኩኝ። ማን ነው ለማን ያስኮረጀው? ቢኒያም አንተነ ወይስ አቤል? እኔ ትሸር በራሴ ነው የሰራሁት። እግዚአብሔርን አረ አቤል አንተ ንገረው። አቤል ምን ሆነ ነው ንገረው በእናት። እኔ በራሴ ነው የሰራሁት። እኔም በራሴ ነው የሰራሁት። እግዚአብሔርን እኔም በራሴ ነው የሰራሁት። ኦኬ እንደዛ ነው። አትናገሩም። ምንም ስላለቀሳችሁ ምንም የሚቀየር ነገር የለም። እየተቀየርኩ ነው። ሄሊኮፕተር ሄሊኮፕተር እየተቀየርኩ ነው። አሁን ደግሜ አንድ ጊዜ ጠይቃለሁ። ዋይ አር ዩ ጌይ? ትርጉም ማን ነው ለማን ያስኮረጀው? አቤል አንተነ ወይስ ቢኒያም አንተነ? አሁን ማን ያስኮረጀው ነው? አሁን ጥያቄው አንድ አይነት ቢሆንም አንድ አይነት መልስ አልፈልግም። እኔ አንድ አይነት መልስ አልፈልግም። አሁን እየተቀየርኩ ነው። አምሆት አንድ ጊዜ ጠይቃለሁ። ዋይ አር ዩ ጌይ? ትርጉም ማን ነው ለማን ያስኮረጀው? አትናገርም። ሄሎ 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 ሄሎ። አስተማሪ ነኝ እንጂ አም ዘ ቦስ አም ዘ ቦስ ጋድ ዴም ሺት ቡልሽት ቆር አታታታታት። የሚገርም ከሆነ ውሻ ቅማላ ደደብ ደንቆሮ፣ ይሄ ባዶ ባዶ ኢሞርታላችሁ፣ ሁለታችሁም ኢሞርታላችሁ።
ኢሞርታል ናችሁ፣ ድንጋዮች ናችሁ። እኔ አታላችሁ ሞታችኋል። አሁን ሁለታችሁም ተባራችኋል። ምንም አደረጋችሁ። ወዳችኋለሁ፣ ወዳችኋለሁ። ፍቅር ነው እንደዚህ የሚያደርገኝ። ላቭ ኢዝ ብላይንድ፣ ላቭ ኢዝ ብላይንድ። አይ ላቭ ዩ ሞር ዛን አክሴ ቦም ሻካላካ ዋካንዳ ፎርኤቨር። ውጣ አሁን፣ ውጣ፣ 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 ውጣ። እና ይጨቁንሻል ማለት ነው። በጣም ነው የሚቀጠቅጠኝ። እኔም ዘም ይቀጠቅጠኝ መስሎ ነው። አላኮ ታሪኩ በጣም እኮ በጣም አይ ከኔ ጋር የታየ ወንድ ሁሉ ማለት ነው አለቀለት ማለት ነው። እኔ ደግሞ እንደዚህ አይነት ወንድ የሚፈትነኝ ወንድ ይመቸኝ። ወይ ወለቁ እንትን ምንድን ነው ከተዘጎዶ ሲልኩ ቀርቦልኩ ማጫላ እንዴ እና እንዴ ያው እና መጣ ማታ ውሻ ብዬ ሰድቤው ነበር። እንዴ ውሻ ብዬ ካው ከዚህ በኋላ አታገኘኝም በጣም ጀግና ሰው እንትን ተውቅ ያለው ምናምን ብዬ ሰድቤው ነበር። መጣፋል ግን እንዳፈራ አንተ እንዳፈራ አላዳንኩሽ ኖሪያ አልጠቀምኩሽ አላዳንኩሽ አለው አላልኩሽ። ማነህ? ግባ። ደህና ዋሉ ጋስጫኔ። እግዚአብሔር ይመስገን። ውጭ በል። ምን ገጠመ? በጉንጅ ወጥቶብኝ ነው። መድኃኒት ፈልጌ ነበር። ምንህ ላይ ነው? ቂጤ ላይ ነው። ከበጉንጁ በፊት ግን ፊትህ አዲስ አልሆነብኝ። የሚያቁኝ አይመስለኝም። አገኘው አገኘው። ማነሽ? ብርጣሉ ነይ በሩን ቆልፊልኝ። እንዴ ምን ያረገ ነው ይሄ ሰውዬ? ባለፈው አውላላ ሜዳ ላይ ግንጠል ጌጥን የሙጥኝ ብሎ ሲስም የነበረው ይሄ ነው። ምንድን ነው ጋስጫኔ? እንዴ የሸጣን ቀፈር ዞና መጥ ነበር። ውጣ አለቃ። ጠሩኝ እንዴ? አዎ መጣ። የተማሪዎቹን ነገር እያሰብኩበት ነበር። በጣም ጥሩ። ዩኒቨርሲቲ መደቧቸው ወይስ ሌሎቹ እንዲሰሩት ላድርግ? ቶ ሁሉንም እኔ እሰራዋለሁ። በመጀመሪያ 1,700 ተማሪ እዚህ እንልካለን። አረ አረ አለቃ፣ ይሄ አማዞን ተራራ ነው። ደግሞ በዛ ላይ የታጠረ ተራራ ነው። ህይወት እንዴት ውስብስብ እንደሆነች ሄደው ይማራሉ። ከፈለጉ ከተራራ ወደ ታች ሸርተቴ ይጮታሉ፣ ከፈለጉ እርስ በርስ ይማማራሉ። ለነገሩ እዚህ ምነው ሙዝ መዳቦ ነው ይበሉት ይሄዱ፣ ምን ያደርጋሉ? እነዚህ ደግሞ እዚህ ብንመድባቸው እነዚህ። ይህ እኮ አለቃ እንደ ውቅያኖስ እኮ ነው። አየህ፣ አገራችን ዋና ተወዳዳሪ የላትም። መጥቶ ሄደው ተመጥተው ከሚመጡ እዚህ ሄደው ዋና ተምረው ቢመጡ አይሻልም? እና አለቃ አዲስ አበባ ዩኒቨርሲቲ ሚገባ ሰው አላሰቡም? ከስድስት ያቋረጡት ዘመዶች የት ሊገቡልን ነው? አንተ ከስድስት አለቃ ከስድስት። ጤና ይስጥልን። ሀበሻ ካምፓውም ነኝ። ባካት የምልርዳዎት። ሰላም። ትላንትና ዋይ ፋይ አስገብቼ ነበረ። እንኳን ደስ አለዎት። እና አሁን አይሰራም ለማመልከት ነበረ። ለመኛችን ዋይ ፋይ ተበላሽቶቦት ነው? አዎ ተበላሽቶብኝ። እኔም ቤት ለምን ዳታዎትን አይጠቀሙም? ምን ማለት ነው ዳታውን አይጠቀሙም? ሲጀመር ዳታ ለመጠቀም እኮ አይደለም ዋይ ፋይ ያስገባዎት። ምናምን ማለት ነው አልገባኝም። እሺ ስልክ ቁጥሮትን እባክዎ ይንገሩኝ። 0920 ኢንፎርሜሽን ልክሎታለሁ። እሺ 20 20 20 ልክሎታለሁ። እሺ ደስኛል። አንዴልዮ ዳታውትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ? እሺ እባክዎትን ሰርቪስ ነምበሩን አንዴ ይንገሩኝ። 17 17 20 21 22 ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ እዳ አለቦት። ውዝፍ እዳ? ትላንትና እኮ ነው ያስገባሁት። የምን ውዝፍ እዳ ነው? ደንበኛችን ሲስተሙ የሚያሳየኝ እንደዛ ነው። ኧረ ጉድ ፈላ። ቅሬታ ካሉት አጠገቡ ያለ የደንበኞች አገልግሎት በመሄድ ቅሬታዋን ማቅረብ ይችላሉ። እናመሰግናለን። መልካም ቀን። ሀሳብ አስተያየቶን ከድምፁ በኋላ ያስቀምጡልን። መሰሯት ተወና ስጡ ሸገር ዳቦ ስጋው ተውና ስጡ ሸገር ዳቦ ወገኔ እንዳይራብ እንዲበላ ጥግቦ አንሳስኪ አሰግዴ በሙዚ ተካልን ከሌለን እንጀራ አቮካዶ ሚሆን ከሌለን እንጀራ የዘንድሮ ችግኝ አረንጓዴ አሻራ ሄሎ አሰግዴ ወግዴ ወግዴ እንካማ አረመኮትኮች ያላኩልኝ ኒህራብ መሞቴ ነው። ለዓለም አቀፍ እኔ ሰውዬ ምንም እያዝናናኝ አይደለም። ምንም በቃ ይኸው አንተ ቤትን ብር ስጠርጋየሁት ሌላም ቦታ ጽዳ ሲያጸዳ ምንም እየተዝናናው አይደለም። በቃ ወይ አፋታኝ። በቃ ቆይ አንተ ለምንድን ነው የማታዝናናት? ኧረ ዓለም አቀፍ አልገባህም። እኔ እኮ ተሰቃየሁ። ምንድን ነው ምንድን ነው
ላዝናናሽ ብዬ ከቤት ያስወጣ ይዛኝ መተ ቤት ቢሆን ጥሩ ነው። ጂም ቤት፣ ፑል ቤት፣ ዲኤስቲቪ ቤት የሴት ራሱ ቅርጽ እኮ የላትም። እሺ አሁን የት ላዝናናት ነኝ? አንቺ የምትዝናኝበትን ቦታ አትመርጭም እንዴ? ነይ ከና ዓለም አቀፍ ሰንበር ወጣብኝ። ዓለም አቀፍ ረሚ እንደዚህ አይደለም። እሺ አሁን እኔ አንድ የምትዝናኑበትን ቆንጆ ቦታ ልንገራችሁ። አዎ እሺ። አሁን ለዳግመ ትንሳኤ ዋዜማ የሚገርም ኮንሰርት ተዘጋጅቷል በላፍቶ ሞል። የሚገርም ኮንሰርት ነገራችሁ። እነ ጸጋዬ እሸቱ፣ እነ አረጋኝ ወራሽ አረጋኝ ነኝ፣ እነ ዘቢባ እሺ፣ እነ ኢሳያስ፣ እነ ቤቲ የሚገኙበት የሚገርም ኮንሰርት ተዘጋጅቷል። ትኬቱ በየትኛውም አንግላ በርገር ቅርንጫፎች ይገኛል። ለእናንተ ደግሞ የትኬት ትሪ ይሰጣችኋል። እንዲሁም ኢትዮጵያውያን እናንተም ትኬት የምትፈልጉ ከሆነ በኢንስታግራም ዲኤም አድርጉልኝ። ቴንክ ዩ። ያዘዛኝ ደበል በቃሳ ደበል በቃሳ ደበል በቃሳ ያ